ሰላም ሰላም ውድ የዩቲዩብ ቻናል ቤተሰቦቼ ሁላችሁንም በፈጣሪ ስም ሰላም ብያችኋለሁ። ዛሬ ዲሰምበር 30 ሮብ ቀን ነው። ለሁላችሁም መልካም ቀን እንዲሆንላችሁ እመኛለሁ። ዛሬም ስለ ስቲምለስ ቼኩና ስቲምለስ ፓኬጁ እንደዚሁም ስለ ኮቪድ-19 አፕዴት አድርጋችኋለሁ። ሁሌም ለምትከታተሉኝና አስተያየታችሁን እየሰጣችሁ ለምታበረታቱኝ ሁሉ የከበረ ምስጋና ይድረሳችሁ። ዛሬም እንደዚሁ ይህንን ቪዲዮ ስትመለከቱ የላይክ ምልክቷን እየተጫናችሁ ይህ ማለት ደግሞ ሁሌም እንደምላችሁ ዩቲዩብ የማቀርብላችሁ መረጃ ጠቃሚ መሆኑን አውቆ ልክ እንደናንተ ላሉ ሁሉ ሼር ስለሚያደርግልኝ አዲስ ለሆናችሁ ዛሬ ገና ቻናላችንን ለተቀላቀላችሁ ደግሞ እንኳን ወደ ቻናላችን በሰላም መጣችሁ ይያልኩኝ። መረጃውን ከወደዳችሁት ላይክ ኮሜንት ሼር ሰብስክራይብ በማድረግና የደወል ምልክቷን በመጫን የቻናላችን ቤተሰብ እንድትሆኑ ጋብዛችኋለሁ። ወደ ዛሬ ያዘጋጀሁት መረጃ በቀጥታ ወስዳችኋለሁ። ትሬጀሪ ሴክሬታሪው ፕሬዝዳንት ትራምፕ የስቲምለስ ፓኬጁን ከፈረሙ በኋላ በቀጥታ ወደ ስራ ነው የገባው። ገንዘቡም ከተጠበቀውና ከተገመተው ቀን በፊት ስቲምለስ ቼኩ እንደሚደርስ እየተናገሩ ይገኛል። በተለይ የባንክ አካውንታችሁ ያሏቸው ገንዘቡ ቶሎ ከመደርሳቸው ውስጥ ናችሁ። ስቲምለሶችም ትናንት በትዊተር ገጻቸው ላይ IRS እና ትሬጀሪ ከትናንት ማታ ጀምሮ ለመጀመሪያዎቹ ተከፋዮች በአካውንታቸው እንደሚገባላቸው ነው የተናገሩት። ስለዚህ ውድ ቻናሌ ቤተሰቦች ከዛሬ ጀምሮ አካውንታችሁን ማየት ይጠበቅባችኋል። መች እንደሚደርሳችሁ ማወቅ ከፈለጋችሁ የIRS ዌብሳይት ላይ ገብታችሁ get my payment የሚለውን ቼክ ማድረግ ትችላላችሁ። በቼክ ለሚደርሳችሁ ደግሞ በጣም አሪፍ መረጃ ነው የወጣው። በየሳምንቱ 10 ሚሊዮን ቼኮች ፕሪንት እየተደረጉ በሜል እንደሚላኩ አሳውቋል። ይህም ከዛሬ ጀምሮታል ማለት ነው። ሌላው ትናንት ወደ ሃውሱ ያጸደቀው ያ $2000 ካሽ አክት የሚል ሲያሜ የሰጡት ምንድነው የሚለውን ስናይ አጠቃላይ በሃውሱ ሲጸድቅ 275 ድምጽና በ134 ድምጽ ያልሰጡ ደግሞ 21 ሲሆኑ በፓርቲ ደረጃ ደግሞ ስናው ዲሞክራቶቹ በ231 yes በ2 no ሪፐብሊካኖቹ ደግሞ በ44 ድጋፍና በ130 ተቃውሞ ነው ያሳለፉት። አጠቃላይ ግን ይህ ድምጽ ሊያልፍ የሚያስችለውን ህግና ስርዓት ስላሟላ ነው ወደ ሴኔቱ ያለፈው። ይህ ቼክ በሴኔቱ ካለፈና ከተሰጠን ለሁሉም አዳልት ኢንዲፔንደንት $2000 የሚሰጥ ስቲምለስ ቼክ ነው። ይህ ሆኖ ማለት ደግሞ ተጨማሪ $464 ቢሊዮን ለዚህ ዓላማ ይውላል ማለት ነው። እንደምታስታውሱት የ$600 ስቲምለስ ቼክ 160 ቢሊዮን ባጀት ነው የተያዘለት። እንደነገርኳችሁ ከጸደቀ የሁለቱ ስቲምለስ ፓኬጅ የበጀት መጠን $624 ቢሊዮን ይሆናል ማለት ነው። ሴኔቱም ትናንት በነበረው ውሎ ሚች ማኮኔል ኦብጀክት አድርገውታል። ባጭሩ ቢሉ እንዳልፍ ተቃውሟል። ክቡራን አድማጮቼ ትንሽ እዚህ ጋር የፖለቲካ ጌማቸውን እየተጫወቱ ነው ፖለቲከኞቹ። ምክንያቱም ከዚህ ከ$2000 ካሽ አክት ጋር የቀረቡ ሌሎች 3 ጉዳዮች አሉ። የመከላከያውና ሴክሽን 230 የሚሉት በሴኔቱ እንዲጸድቁ የቀረቡ። እንደምታስተውሉት ባለፈው ሳምንት ስለ ሴኔተር በርኒ ሳንደርስና ስለ ሴኔተር ጆሽ ሆሊ ሳውራላችሁ ነበር። እነሱም የሚች ማኮኔልን የ$2000 ስቲምለስ ቼክ ብላክ ማድረግ አይተው እነሱም የመከላከያውን በጀት ኦብጀክት አድርጓል። በተለይ ጆሽ ሆሊ በትዊተር ገጹ ትናንት ባሰፈረው የ$2000 በቀጥታ የማያልፍ ከሆነ በመከላከያው በጀት ላይ ተቃውሞ ማድረግን አላቆምም ነው ያለው። የሴኔቱ የትላንቱ ውሎ ይህንን ቢመስልም አሁንም አለቀለት የሚባል ደረጃ ላይ አልደረሰም። ይህ የ2000 ስቲምለስ ቼኩ በቀጣይ እየተከታተልኩ አፕዴት አድርጋችኋለሁ። ሚች ማኮኔል እንደምታውቁት የሴኔት ማጆሪቲ ሊደር ነው። በሴኔቱ የሪፐብሊካኑ የቁጥር የበላይነት ስላለ ከሪፐብሊካኑ የሴኔቱ ሊደር የሚሆነው ይህ የሱ ኃላፊነት የሚቀጥለው በጆርጂያ በሚካሄደው ምርጫ ስለ ሁለቱ የሴኔት ወንበሮች ነው የሚላቹ። አንዱን ሪፐብሊካኖቹ ካሸነፉ በቦታው ይቀጥላል። ግን ዲሞክራቶቹ ሁለቱንም ወንበር ካሸነፉ የሚች ማኮኔል ኃላፊነት ያበቃል። የሴኔቱ ማጆሪቲ ሊደር በዲሞክራቶቹ ይወከላል ማለት ነው። ውድ የቻናሌ ቤተሰቦች ሲቲዝን ይሆናችሁ ፕሊስ ወጣችሁ ወደዳችሁትን ፓርቲ ምረጡ ነው የሚላቹ። ይህ ምርጫ በጃንዋሪ 5 2020 ነው የሚካሄደው። በተረፈ በዚህ ዙሪያ የሚወጡ ዘገባዎችን እየተከታተልኩ የማቀርብላችሁ ይሆናል።
ኮቪድ-19 በተመለከተ አዲሱ የዩኬ ኮቪድ ቫይረስ በአሜሪካ ገብቷል። ይህም ትናንትና የኮሎራዶ የጤና ባለሙያዎች የመጀመሪያውን የቫይረሱ ተጠቂ እንዳገኙ አሳውቋል። ይህ አዲሱ ዩናይትድ ኪንግደም ሀገር ላይ ያገኘችው አዲሱ የኮሮና ቫይረስ ዝርያ አሁን ካለው የኮሮና ቫይረስ 70% የመስራጨት አቅሙ ከፍተኛ እንደሆነ ነው እየተነገረለት ያለው። ኩብራኔ ቻናሌ ቤተሰቦች ጊዜው በጣም ያስጨንቃል። አንዱን ስንል አንዱ እየመጣ ነው። ሁላችሁም በየእምነታችሁ ጸልዩ። ከፈጣሪ በታች ደግሞ የራሳችሁን ጥንቃቄ አድርጉ። የሕክምና ባለሙያዎች የሚሏችሁን ምክር አድምጡ እያልኩኝ ለዛሬ ያዘጋጀሁላችሁን አጭር መረጃ በዚሁ አበቃው። ቪዲዮውን ሼር አድርጉት። በሚቀጥለው ቪዲዮ እስክንገናኝ እስከዚያው ሰላም ሁኑ። ሰላማችሁ ይብዛላለሁ። ቻው።